كاروات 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 مالتي ميديا. سلام دينا شو دي برنامج أنت كتبته إداري ذن الله شيء متناو يعنى نضاف ماشين نانديت نديهم يهتند تجمعرة مرجع ذن الله شو متنال برنامج الله حساب استعد كلا شو كومنت لاس كم تلدن نديهم برنامج الله لايك شير مرجع شو نترسو يمتاعينون بكرافات مالتي ميديا بتشانو سلونم كرافات مالتي ميديا سبسكرايب بدلكو يدوولان ملك تجانو عبر شو كيو. የክርስማስ ክርስማስ ወይም የገና በዓል ለማድመቅ የገና ዛፍን መጠቀም መቼና የተጀመረ? ይህ ሶስት ማዕዘን ቅርጽ ያለው አረንጓዴ ዛፍ በጥንት ጊዜ ጀርመናውያን ያመልኩት እንደነበር ቅዱስ ቢነፍስ የተባሉ ቄስ ነገሩን ለማስተው በስላሴ ተምሳሌት ይጠቀሙት እንደነበር መረጃዎች ያሳያሉ። በዓመት ውስጥ አረንጓዴነቱን ሳይለቅ የሚቆየው የጥር ዛፍ ጀርመናውያን ለጌጥነት ለመጀመሪያ ጊዜ ጥቅም ላይ ያዋሉት በ1419 ዓመተ ምህረት በፍሮይበርግ ከተማ አደባባይ ላይ እንደሆነ እና በዛፉ ላይም ብስኩትና ለውዝ ተሰቅሎበት እንደነበር ተዘግቧል። ከዚያም እንደ ጎርጎሮሳውያን ዘመን አቆጣጠር በ1539 ዓመተ ምህረት በስትራስቡርግ በሚገኘው ካቴድራል ፊት ለፊት ፖም ማለትም ቱፍሬዎችና ከወርቅ የተሰሩ ማስጌጫዎች ያሸበረቀ የገና ዛፍ መታየቱን ተዘግቧል። የገና ዛፍን በለውዝና በፖም ማሸብረቅ አቅሙ ያልፈቀደለት አንድ ጀርመናዊ የመስተዋት ስራ አዋቂ በጎርጎሮሳውያን ዘመን አቆጣጠር በ1847 ዓመተ ምህረት በፖም ቅርጽ ስስ መስተዋት ሰርቶ ከሰቀለ በኋላ በተለያዩ ቀለማት ያሸበረቀ ድብልቅ ጌጥ እንደገና ዛፍ ማጌጫ ማዛመቱ ይነገራል። ይህ በገና በዓል የገና ዛፍን የማሸብረቁ ልማድ በጀርመን ጀመረ፣ በሌሎች አውሮፓ ሀገራት ተዛመተ። በዩናይትድ ስቴትስም የገና በዓልን አድማቂው ተወዳጁ ባህል የገና ዛፍ ወይም የጥር ዛፍ ሆኗል። በገና ወቅት ስራና ትምህርት ስለምዘጋ በህብር ተደራጅተው ተማሪዎች የገና አባት የሚለብሰውን ልብስ አድርገው የገና አባት የሚሰራውን አይነት ለህፃናት ስጦታ በመስጠት እንደ ስራ ይሰማራሉ። ያም ሆነ ይህንን አይነት የገና አባት ቤት ድረስ እንዲመጣ እና ህፃናቶችን እንዲያጫወት ከሳምንት በፊት ቀጠሮ መያዝ እና መመዝገብ ያስፈልጋል። የገና አባት ለህፃናቱ የሚሰጠውን ስጦታ የህፃናቶቹ ቤተሰቦች እንደ ልጆቻቸው ምኞት ገዝተው ቀደም ብለው ለገና አባት ይሰጣሉ። ሌላው በ18ኛ ክፍለ ዘመን በጀርመን የገና በዓል ማስዋቢያ ሆኖ በእጅጉ እንደተስፋፋ የሚነገርለት የጥር ዛፍ በአሁኑ ወቅት ምርቱ ለበርካታ አውሮፓ ሀገራት ከፍተኛ የስራ ማስገኛ ሆኗል። ከ20-120 ዩሮ የሚያወጣው አንድ ለገና በዓል ማስዋቢያ የሚውለው የጥር ዛፍ በተለይም ዴንማርክ እና ጀርመን በአውሮፓ ከፍተኛ አምራች እንደሆኑ ለውጭ ንግድም አቅራቢ መሆናቸው ተዘግቧል። እንደወደዳችሁት እንዲሁም ስለ ገና ዛፍ መቼና እንዴት እንዲሁም የት እንደጀመረ መረጃ እንዳገኛችሁ ተስፋ እናደርጋለን። ፕሮግራማችን ላይ ሀሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁን አትርሱ። ከረባት ማልቲሚዲያንም ሰብስክራይብ አድርጉ። እንዲሁም የደወሉን ምልክት ተጫኑ። በሌላ ፕሮግራም እስክንገናኝ ሰላም ቆዩ።